ተመላለጥኩልሽ ተመላለጥኩልሽ ተጀምሯል። አቆጥረም እንዴ ካለ ሰላም ሰላም ውድ ፍሬንድስ ተከታታዮች፣ ዛሬም በድጋሚ በአዲስ ቪዲዮ መጥተናል። ዛሬ አዲስ ቻሌንጅ ከአዲስ ጓደኞቻችን ጋር የምንሰራው ቪዲዮ አለ። በቅድሚያ ወደ ጓደኞቻችን እናስተዋውቃቸዋለን። ናሆም ይባላል። ናሆም ይባላል እና ቅዱስ ነው ይሄኛው ደግሞ። እናም እንግዲህ ጨዋታው የሚሆነው ዴፊኒንግ ወርድ ገስ ይባላል። እናም ሁለት ሁለት ሆነን ተወዳድረናል። አሁን አንደኛው ኤርፎን ይለብስና ሌላኛው የሚያወራውን ነገር መገመት ነው፣ ገስ ማድረግ ማለት ነው። እና ጨዋታው እንደዛ ነው የሚሆነው። ወደ ጨዋታው እንሄዳለን። Do it! Just do it! ተመላለስኩልሽ አይደለም ተመላለስኩልሽ Stop it. Get some help. ተመላለስኩልሽ Do me a favor, please. Get out of here. Get out of here, man. Jesus Christ. አንፈራገጠኝ አፈናቀል ምንም አይሰማምሽ። አይ አዘመረ ገፋት ጎባቦ አንፈራገጠኝ አፈራቀር አፈናቀጠኝ አ አንፈራገጠኝ ምን አፈናቀጠኝ 2 hours later አንፈራገጠኝ አዎ ናትናኤል ገዛኝ። ናትናኤል ገዛኝ ተናገረኝ። ናትናኤል ገዛኝ
ናትናኤል ገዘይ ምን ናትናኤል አፍራገኝ ይደግመዋል እንዴ ነው ያልኩት ናትናኤል ገዘይ ናትናኤል ገዘይ ናትናኤል ገዘይ ናትናኤል ገዘይ ናትናኤል ገዘይ ማን ገዘይ ናትናኤል ገዘይ ያልኩትን ይደግምኩ ናትናኤል ገዘይ ምናምን ገዛኝ ነው የሚለው What kind of shit is that? አረለ ናትናኤል ገዛኝ ናትናኤል ገዛኝ ተርበተበትኩላት እያከፈከፍኩ ተረፈረፍኩ እያከፈከፍኩ ምን እያከፈከፍኩ ተረፈከፍኩኝ እያከፈከፍኩኝ እያልከፈከፍኩኝ እያልከፈከፍኩኝ እየቀረጹ ነው እየቀረጹ ነው One eternity later እየቀረጹ ነው አበራርቻለሁ አመልጥልሻለሁ አበራርቻለሁ አበላሻለሁ አበራርቻለሁ መጣልሻለሁ ወዴት አበራርቻለሁ አበራ ነው አበራርቻለሁ አብላላሻለሁ አበራርቻለሁ አበራታለሁ እንዴ አበራርቻለሁ አበራልሃለሁ እየቀረብክ ማን ነገ አበራልሻለሁ አይደል አበራርቻለሁ አበራርቻለሁ አፈቅርሻለሁ ልክ ይሄ አበራርቻለሁ አበራርቻለሁ አርግሻለሁ ኦኬ ምንድን ነው አበራርቻለሁ አበራርቻለሁ እና እንግዲህ የዛሬው ቪዲዮ ይሄንን ይበስል ነበር እንግዲህ በጣም እናመሰግናለን የዛሬውን ቪዲዮአችንን ሰብስክራይብ ላይክ ሼር እና ታምሮን ፖስት ኖቲፊኬሽን እንድታበሩ እንፈልጋለን ፍሬንድ ዞን ለዘላለም ይኑርልን እንወዳችኋለን የከምስሽ ተለት ዞን ማይታቱ ያንቺ ሰብቻው ነው ተላፊ ፍብዛቱ በስቱ So best of you.